Me ha cambiado el taller. Out lema to haya so uno mi kafalo la hulati malenno mato haya so chin and bederis bederis lemi bala nanda zano la manyo zo ko shasha ust no ngidi min kafafalo yulle yo la motor salfi zanal ሰባት ቦታ ነው እንግዲህ ሙዝ ለሶስት መቶ ስልሳ ሰው ማለት ነው አንዱ አለ ሁለት ነው የምንካፈለው ለማንኛውም ሲፍየር ሄር አርጉልን ሙቀት ያረሰ ሙቀት ነው እየጎዳን ያለው ሙቀት ነው እየጎዳን ያለው ለማንኛውም አይባችሁ ዶአርጉልን እኛም ተስፋ አንቆርጥም እናንተም ጸልዩልን ይሄን ቪዲዮ የምታውት ሼር ሼር አርጉልን እሺ ሰው ሁላ በሙቀት ተቃጠለ ይሄ ላብ ነው የምታውት ነገር 160 ሰው ነው እንግዲህ እችንም የሚበላው እና ይኸውት እንደዚህ አይነት ምናምን ነው በሰው በሰውነታችን ላይ መንፋት ያለው ይኸውት በእናታችሁ ይኸውት በእናታችሁ ዋይ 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 ይኸውት እንግዲህ እንደዚህ እየሆነን ነው ያለ ነው እስቲ እባካችሁ ኧረ ዝም አትበሉን ዝም አትበሉን እባናታችሁ ሼር ሼር አድርጉልን ይሄን ቪዲዮ እንግዲህ ፌስቡክ ላይ ለቃለው ለማንኛውም እስቲ እባናታችሁ እኛ ሞተናል በቁም ነው የሞት ነው እስቲ ድረሱልን ድረሱልን ኢትዮጵያ ወገኖቻችን ሁሉም እንደዚህ ነው የሆነው ሁሉም ሰው እንደምታውቁት ማለት ነው እና ለማንኛውም በጣም ነው እናመሰግናችሁ ሼር ሼር አድርጉልና